ኤልያስ ኩመር ይባላሉ። የጥበብ መጽሐፍ ደራሲ ነኝ። መልካም። እንግዲህ ያው በስድስተኛ ዳን ነው መረጃ የደረሰንና ስድስተኛ ዳን ማለት በተወሰነ መንገድ የተወሰነ ክፍሎች ያቁታል፣ ደግሞ ከስፖርት የተራቁ ሰዎች ደግሞ ያቁትምና ሰለሷ ትንሽ እናውራ። እሺ። ቅድሚያው ይሄ መጽሐፍ የተዘጋጀው በስፖርት ዙሪያ ነው። የማርሻል አርት ኢንተርናሽናል ቴኳንዶ ላይ በጠነጠነ ሁኔታ ነው ያዘጋጀሁት። ይሄ መጽሐፍ ሲዘጋጅ ያው እኔ እንደ ስፖርቱ በስፖርት ላይ ከልጅነት ከስድስት ዓመት ጀምሮ የቆየሁበት ስፖርት ነው። በጣም ብዙ ውድድሮችን አሳልፌያለሁ፣ አገር ውስጥ በውጭ ደረጃ። በዛ ሂደቶች ላይ ያው ስድስተኛ ዳን ለመድረስ በትንሹ ከ20 ዓመት በላይ ይፈጃል። ያ ማለት ለእያንዳንዱ ዲግሪ አንደኛ ዲግሪ፣ ሁለተኛ ዲግሪ እያለ የሚቀጥለው ና ከአንደኛ ወደ አንደኛው ዲግሪ ለመሄድ የዛ የመጀመሪያ ያስከውን ዲግሪ ዓመት ጠብቃ። ለምሳሌ አንደኛ ዲግሪ ከነበር ከአንድ ዓመት ከስድስት ወር ጠብቀ የምታገኘው ዲግሪ ነው። ከዛ ሁለት ዓመት ሶስት ዓመት እያለ ስድስተኛ ዲግሪ ማለት በኢንተርናሽናል ቴኳንዶ ከፍተኛው ደረጃ ነው። ከዛ በኋላ ማስተር የሚለው ይመጣል። ኢንተርናሽናል ቴኳንዶ የዳን አቆጣጠሩ በዚህ መንገድ ነው የሚሄደው። መልካም። ከስፖርታዊ የዳን ጉዳይ ወጣ እንበል ና ስለ ጥበብ መንገድ እናውራ። የጥበብ መንገድ እንዴት ተወለደ? የጥበብ መንገድ አጠቃላይ ቴኳንዶ የሚለው ቋንቋ ቴ የሚለው እግርን ይወክላል፣ ኳን እጅ ነው፣ ዶ ጥበብን ይወክላል። ና ጀኔራል ቾይ ቴኳንዶን በአራት ይገልጹታል። ጀኔራል ቾይ ማለት የኢንተርናሽናል ቴኳንዶ ፈላስፋ ፈጣሪው ናቸው። ና እሳቸው ይህን ቴኳንዶ ፈልስፎ ለዓለም ሲያበረክቱ አራት ፋክቶችን አስቀምጦ ነው። የመጀመሪያው ነገር ማርሻል አርት ነው ይላሉ። ማርሻል አርት ማለት ራስን የመከላከል ጥበብ፣ የውትድርና ከፍተኛ ደረጃ ላይ ያለ ጥበብ ነው። ሁለተኛው ነገራቸው ስፖርት ነው የሚል ነገር አላቸው። ስፖርት ማለት መወዳደሪያ ዘርፎች አሉት፣ ወደ አምስት ሰዎች አካል ብቃታቸውን፣ ፊትነሳቸውን፣ በአጠቃላይ ያለው ነገር የሚጠብቁበት አንድ ዘርፍ ነው። ሶስተኛ ደረጃ የማህበራዊ ግንኙነት ቁልፍ መሳሪያ ነው ይላሉ። ማህበራዊ ግንኙነታችን ከሰዎች ጋር የሚያገናኘን እርስ በርስ የምንገናኝበት ዓለም ሻምፒዮና ላይ ሆናል የተለያዩ ቦታዎች የምንገናኝበት ሂደት ነው። አራተኛው የህይወት መንገድ ነው የሚል ፍልስፍና አላቸው። እነዚህን አራት ፋክቶች ይዞ ነው ይሄ ስፖርት የተፈለሰፈው። ና እኔ ጋር እንዴት የሀሳቡ የመጣበት በሀገራችን ላይ ለማስተማሪያ የሚውሉ ማኑዋል የለም። ማኑዋል ራሱ ማለት ነው። ና ይህ ማለት በኢንተርናሽናል ቴኳንዶ ደረጃ ነው። ያንን የተሻለ አድርጎ ለማምጣት ካለኝ ጉጉት የተነሳ ከስድስት ዓመት በፊት ነው ቅድመ ሁኔታውን የጀመርኩት፣ የዛሬ ስድስት ዓመት አካባቢ። ከዛ ጥራዞቹን እንዳዘጋጅ ያደረገኝ ኢንሳይክሎፒዲያ ኦፍ ቴኳንዶ የሚባል የጀኔራል ቾይ ሆንግ ሂ 15 ጥራዝ ቮሊዩም መጽሐፍ አለ። ከሱ መጽሐፍ ነው አብዛኛው ነገር የተጠቀምኩ። ከዛ በራሴ በልምምድ ቆይታ ያዳበርኳቸውን ስፖርት ላይ ያሳለፍኳቸውን ነገሮች አጠራቅሜ ያመጣሁት ነው። ዋናው ግን ሀሳቡ ሀገራችን ላይ ስፖርት በብዛት ይሰራል፣ በስፋት ይሰራል ግን እንዲህ ስቴፑን በጠበቀ አሊያም ደግሞ ደረጃውን በጠበቀ መልክ እየተማርንበት ስላልሆነ ያ አንድ ነገር ለውጥ ለማምጣት ከማሰብ ደረጃ ነው ያመጣሁት። ስሜ ማስተር በፍቃዱ ታደሰ ይባላለኝ። የሌጀንድ ኢንተርናሽናል ስፖርት ቴኳንዶ ፌዴሬሽን የኢትዮጵያ ፕሬዚዳንት፣ የአፍሪካ ቫይስ ፕሬዚዳንት ነኝ። መልካም። እንግዲህ ዛሬ የተገናኘንበት መድረክ የጥበብ መንገድ የተሰኘ መጽሐፍ ሊመረቅ ነውና በተለይ ደግሞ ስድስተኛ ዳን የቀበቶ ባለቤት የሆነ እንደገና ደግሞ ስለ ስፖርቱ በደንብ የሚያትቱ መጽሐፎችን ይዞ ነውና እንዲህ አይነት መጽሐፎች መፈጠራቸው ምን ፋይዳ አላቸው? በሳቦ ኤልያስ በኩል እነዚህ የተሰሩት መጽሐፎች ጥቅሙ ለሚቀጥለው ጄኔሬሽን ነው። አሁን ያለውም አለው፣ ግን አሁን ኤክስፒሪየንስ ያላቸው ሰዎች ማስተሮች እንደዚህ አይነት መጽሐፍ ቢጽፉና ቢቀመጥ ለፊውቸር ጄኔሬሽን ለህጻናት ይጠቅማል ብዬ አስባለሁ። ለማርሻል አርቱም ማርሻል አርቱን የሚገነባው ይሄ መጽሐፍ ነው። መልካም። እስቲ እንደ ሀገር የኢትዮጵያ የማርሻል አርት እንቅስቃሴ ያው የተንቀሳቀሳችሁ እንደሆነ መረጃው አለን፣ ግን አሁን ባለበት ሌላ እናንተ በምትጠብቁበት መንገድ እየሄደ ነው ወይ? አይደለም፣ ገና ብዙ ይጠበቅብናል። እዚህ ጋር አሁን እኛ የምንከፍለው አሁን እሱ ምንም አይጠቀምበትም። ከዚህ ይሄ መጽሐፍ የሚጠቅመው ለሚቀጥለው ጄኔሬሽን ነው። እኛ የምንሰራው እንደ ሌጀንድ የምንሰራው ስራ እኛ ምንም የጠቅመንም፣ ወደፊት ያለው ጄኔሬሽን ግን እንደ ማርሻል አርት እንደ ማስተር መንገዱን ያጠራል ብዬ ነው የማስበው እንጂ ስራ ገና አልተሰራ ምንም። እኔ ግራንድ ማስተር ሄኖክ እባላለሁ። የሌጀንድ ማርሻል አርት አካዳሚ ኦልሶ ኢንተርናሽናል ፕሮ ታይኳንዶ ፌዴሬሽን ቸርማን ነኝ። ኢንተርናሽናል የአፍሪካ ቸርማን፣ እንደገናም ደግሞ የኢትዮጵያ ቸርማን። መልካም። እንግዲህ ዛሬ የጥበብ መንገድ የተሰኘ በኢንተርናሽናል ቴኳንዶ ዙሪያ የተጻፈ መጽሐፍን ለማስመረቅ ነው የተገናኘ ነው እና ስለ መጽሐፉ ያው ገና ልናየው ነው ልንመርቀው ነው እና እንደዚህ አይነት መጽሐፎች መዘጋጀታቸው ምንድን ነው ፋይዳቸው? ፋይዳቸው ሙያተኛው ላይ የተሻለ አንደርስታንዲንግ ስለ አርቱ እንዲያውቁ ያደርጋል። በዛ ላይ ደግሞ አንዳንድ ሰው ፊዚካሊ ብቻ ሳይሆን በማንበብ የተሻለ እውቀት እንዲገባኝ እንደገና ደግሞ አንባቢ ትውልድ እንዲሆን ያደርጋል ብዬ አምናለሁ። ብዙን ሌጀንዶች ወይም ደግሞ እኛ እንደዚህ አይነት ነገሮችን ስናደርግ በአይምሮ የበለጸገ በአካል የዳበረ እንደገና ደግሞ ሞራሊ የዳበረ
በመጨረሻም ደግሞ አካዳሚክ ማለት የትምህርት ባክግራውንድ ያለው ወጣት ለማፍራት ማርሻል አርት ትልቅ ሚና ይጫወታል። ስለዚህ ይሄ መጻፍ ማያነበውን እንዲያነብ የተሻለ አንደርስታንዲንግ እንዲያደርግ ይረዳል ማለት ነው። ከዛ አኳያ አያዋሉ መልካም እንደ ሀገር የቲኳንዶ ጥበብ ምን ያህል ደረጃ ተራምዷል ብለም ከቱም ስድስተኛ ዳን ትልቅ ሌቨል ነውና ከዛን ግል የሀገሪቷንም ነባራዊነት 20 አመት የሚፈጅ ስራዎች ላይ ነውና በዛ ስትቆይበት እንደ ሀገር ምን ነባራዊነት ላይ ያለ የሀገራችን ቲኳንዶ እነት ለመናገር ከአፍሪካ ፊት ነው። አፍሪካ ላይ እንደ ኢትዮጵያ ከፍ ያለ ደረጃ የለም። እንዳጋጣሚ ሆነን የአፍሪካ ኢንተርናሽናል ቲኳንዶ ፌዴሬሽን አቃቢ ነው አይሆኝን ስራ አስፈጻሚ ስታገለግላለሁ። ስታተሱ ሲታ አጠቃላይ ባለ ሁኔታ ላይ የኛ ከፍ ያለ ደረጃ ላይ ነው። ማስተር ያለው እኛ ሀገር ብቻ ነው። ደቡብ አፍሪካ ላይ ያለ እሱም የደቡብ አፍሪካው ማስተር አየርላንዳዊ ነው። እንደ አፍሪካ ግን እኛ ሀገር ማስተሮች አሉ። ከዛ በዘለለ አሁን ያለው የጥራት ደረጃውን እንጂ የሚያሳስበው ስፖርቱ በብዛት ይሰራል በስፋት። ስፔሻሊ ደግሞ ክልሎች ላይ ለምሳሌ ኦሮሚያ ክልል ብንወስድ በስፋት ነው የሚሰራው። በስፋት ብዙ ክለቦች አሉ እዛ ነው። እንደ ኢትዮጵያ ኢንተርናሽናል ቴኳንዶ ፌዴሬሽን የቴክኒክ ኮሚቴ ፌዴሬሽኑ ፕሬዚዳንት በመሆን እንደ አዲስ አበባም ረጅም ዓመት አገልግያለሁ ከ14 ዓመት በላይ። በዚህ አመት ቆይታዎቼ ላይ እጅግ በጣም ብዙ ነገሮች ክፍተቶች አይ ስለነበረ ደረጃውን አሁን ይሄ ነው ብሎ ለመናገር የመጀመሪያው ነገር ብዙ መስራት ይጠበቅብናል። ምክንያቱም ዓለም የደረሰበት ደረጃ አለ። ዓለም ሻምፒዮኖች በብዛት እንሳተፋለን፣ ውጤቶችን ግን ዝቅ ያለ ነው። ያ ውጤት ዝቅ እንዲል ያደረገው ምንሰራበት ሳይንሳዊን በተከተለ መንገድ ስላልሆነ ያን አካሄድ መጠበቅ ከቻልን ብዙ አሰልጣኞች አሉ፣ ብዙ ሰልጣኞች አሉ። ስፔሻሊ ደግሞ ይሄ ታዳጊው በብዛት የሚሰራው የሚያዘወትረው ስፖርት ነው። መልካም። እስቲ እንደ ሀገር የጥበብ መንገድ መጽሐፍ ምን ፋይዳ አለው ብለህ ታስባለህ ለቴኳንዶ? ይሄ መጽሐፍ በስፋት ያጠነጠነው ማህበራዊ ግንኙነት ላይ ሲቀጥል ደግሞ ይሄ ዲሲፕሊን የሚባል ስርዓት ላይ በጣም አተኩር ያለው መጽሐፉ የመጀመሪያው ገጽ ላይ የሚገኛል። ጨዋነት ምንድን ነው? ቅንነት፣ ታማኝነት፣ የማይበገር ጽኑ መንፈስ፣ የዓላማ ጽናትና ራስን የመግዛት ስብዕና የሚባል የቴኳንዶ መሀላ ውስጥ የመጀመሪያዎቹ የቴኳንዶ ስነ ምግባር መርሆች የሚባሉ አሉ። እነሱም በስፋት ዶ በሚለው ውስጥ ወስጃለሁ። ዶ ማለት አእምሮ የምናሰለጥንበት ሰው ልጅ እግርና እጁን ከማሰልጠን አልፎ ጭንቅላቱን ማሰልጠን መቻል አለበት። ጭንቅላት ይራባል። የሚራበው ካለማንበብ፣ ካለመማር፣ ነገራቶች ላይ የምንፈትሽበት ነገር ላይ በምርምር ማሳደግ ካልቻል ጭንቅላታችን ባለበት ይረጋል። ያ ማለት ደግሞ ውሃ ልክ ሲቀመጥ እንደሚሻግተው ወይ ደግሞ ሽታ እንደሚያመጣው የሰው ልጅ አእምሮ መፈላሰፍ መመርመር ካልቻለ ባለበት ሲረጋ ወደ አልሆነ አስተሳሰብ ነው። ስፖርቱን በተመለከተ በመጥፎ የሚጠቀሙት ያው ይታወቃሉ፣ በደንብ እናውቃቸዋለን። በጥሩ የሚጠቀሙት ያው መጽሐፍ ያስረክቡናል። እና የመጥፎ ነገን አያስብም፣ ዛሬም ብቻ ነው፣ አሁን ብቻ ነው የሚያስበው፣ ጥቅማቸውን ብቻ ነው የሚያስቡት። ግን ለማርሻል አርቱ የሚሰሩ የሚለፉ ሰዎች ልክ እንደዚህ መጽሐፍ ያሳትማሉ፣ ለህፃናት የሆነ ቅርስ ያስረክባሉ ብዬ ማስበው እንደዛ ነው የምለየው እኔ። መልካም። እንደ ሌጀንድ እናንተ እንደዚህ አይነት መጽሐፍቶች መጥተው ወደ ተለያየ ቦታ እንዲሰራጩ የእናንተ ሚና ምንድን ነው? ኤልያስ ገና ከመጀመሩ እኛማ ከጎኑ ነን። የዛሬዋ ቀን ለእሱ ብቻ ሳትሆን ለእኛም ደስታ ነች። ብዙ የሚሰራ ልጅ ነው፣ ቻለንጅ ብዙ ያጋጥማል። ከመጀመሪያው መጽሐፉ ጀምሮ አጠገቡ የነበረ ሰዎች ነንና ምንም እንትን የለውም። ይህ የጥበብ መጽሐፍ የጥበብ መንገድ መጽሐፍ በስፋት ይሄ ላይ ነው ያተኮርኩት። ኢቭን ከዚህ ሀገር በፊት በነበሩ ነገሮች ብዙ መጽሐፎችን ለማየት ሞክሬያለሁ፣ ዓለም አቀፍ መጽሐፎችን። እነዛ መጽሐፎች በብዛት የሚታየው እነሱ ነጮቹ ለምሳሌ ቻይናን፣ ጃፓንን፣ ኮሪያን ብንወስድ በጣም ያደጉ ናቸው። በአሁኑ ሰዓት እነዚህ ሀገሮች ያደጉት በሰው ነው። እንዴት አደጉ ብለምና በጣም ስነ ምግባራቸው ጥግ በደረሱ ስርዓት ባላቸው ትውልዶች ነው። እነሱ አንዱ አንዱን ያከብራል፣ አንዱ ለሌላው የተለየ ክብር ይሰጣል። ይሄ ደግሞ አሁን እኛ ሀገር ባየንበት ሁኔታ ላይ ሁኔታው ለመናገር ግብረ ገብነት እየጎደለ የምናይባቸው ብዙ ነገሮች አሉ። እርስ በርስ ያለመከባበር፣ ሰው አንዱ አንዱን ጥሎ ለማለፍ የሚያደርገው ጥረት አለና መተዛዘኑ ልክ እንደዛው እንዳለ ይህንን ነገር የተሻለ ማድረግ እንችላለን ብዬ አስባለሁ። ይህን ለማድረግ ደግሞ በእርግጠኝነት ይህን መጽሐፍ የቴኳንዶ ባለሙያ አይደለም የትኛውን ማህበረሰብ ቢያነቡ ይጠቀምበታል። ፋይዳው ብዙ ነው። ስፖርት የሚለው ነገር አሁን ብዙ የምናስበው ሜዳ ላይ ያለውን ነገር ነው። ስፖርት ግን የመጀመሪያው ነገሩ ሰዎችን ወደ ተሻለ ማንነት ማምጣት ነው። ጀነራል ቾይ ይላል ካልተገባ ማንነት ወደ ተገባ ማንነት የምንመጣበት መንገድ ስለሆነ በብዛት እሱም በስፋት አይቻሉ። ከዛ ውጭ ቴክኒካል ነገሮች የሚታወቁ ናቸው። እነሱም በስፋት ዓለም አቀፍ ደረጃም በፈተሸ መልክ ለማድረግ ሞክሬያለሁ። ወል እንግዲህ ማርሻል አርት ብዙ ነገር አለው፣ ብዙ ሚስጥር አለው። ፊዚካል ብቻ አይደለም እንዳልኩ ሜንታሊ ሞራሊ ፊዚካሊ እንደገና አካዳሚክሊ የበቃ ወጣት ለማፍራት በየትኛውም ዓለም ብዙ ፊዚካል ሳይሆን ሜንታሊ የተሻለ ወጣት የተሻለ ትውልድ አዝ ኤግዛምፕል ብዙ ጊዜ የምጠቀመው ኮሪያን ነው እና ኮሪያ አሁን እዚህ የደረሰችበት ደረጃ እንድደርስ ያደረጋት ሳውስ ኮሪያ ማርሻል አርት ነው። ስለዚህ ማርሻል አርት እኛ የዌይ ኦፍ ላይፍ ወይም ደግሞ የህይወት መንገድ ነው ብለን እናየዋለን። ያ ማለት ደግሞ በሁሉም ኮርነር
የበለጸገ ማለት ከጆዳፍ ሳይሆን የበለጸገ ማርሻል አርቱን አዳብሮ በትምህርት የበለጸገ ባይምሮ የበለጸገ ነገ ትውልድን የሚረከብ ማንበብ የሚያነብ ትውልድ የሰጪ ትውልድ ማፍራት ነው የምፈልገው። ስለዚህ በዛ ብዙ ነገር እየሰራ ነው፣ ወደፊት ምን እንሰራለን። ስለዚህ የወጣት ሳቦ ኤልያስ ኢንካሬጅ እንዲደረግ ነገሮችን ከፍ አድርጎ እንዲያይና የኛ ዓላማ ምንድነው? ሌጀንድ ማለት አራያ ማለት ነው። ስለዚህ አራያ ምሳሌ ሆነን ሁሉንም አቀፍ ስንነሳም ኦል ማርሻል አርት ፕላኔት ነሰነ ወይም ደግሞ ሌጀንድ ፎር ኦል። ስለዚህ ያ የተሻለ አንደርስታንዲንግ በህብረተሰቡ እንዲኖር ያደርጋል። ከዛ በተጨማሪ ደግሞ በመጽሐፍ ሲደገፍ እንዲያነቡ ኢንካሬጅ ያደርጋል ብዬ በጣም አስተዋጽኦ አደርጋለሁ። በአማርኛ አለ፣ ቀጥሎ ደግሞ በኦሮምኛ ቋንቋ ተተርጉሞ ተዘጋጅቷል። ኦሮምኛ እንዳዘጋጅ በትልቅ ደረጃ የገፋፋኝ ነገር ግን የመጀመሪያው ነገር ቅድም እንደተናገርኩት በጣም በስፋት ኦሮሚያ ክልል ላይ ሰልጣኝም አሰልጣኝም አለ። በትንሹ እንደው ከ200ና ከ300 በላይ ክለቦች ይኖሩናል እና እነዛ ክለባቶች ማኑዋል ያስፈልጋቸዋል። ያ ማኑዋል ደግሞ በቋንቋቸው ሲሆን የበለጠ ይረዱታል፣ የበለጠ ተግባራዊ ያደርጉታል። እና ኦሮምኛን ጠቅም ያለው አሁን በቅርቡ ከአፍሪካ ሀገሮች ከአራት አፍሪካ ሀገሮች ጥያቄ መጥቷል በእንግሊዘኛ መሆን እንዳለበት። ይህንን ደግሞ እያደረግኩ ነው፣ ወደ እንግሊዘኛም እየተረጎምኩት ነው ያለሁት። እና መጀመሪያም ከእንግሊዝኛ ወደ አማርኛ የወሰድኳቸው ነገሮች ስላሉ እነዛን ጨምሬ ሶስት ቋንቋ በቅርቡ እንደማደርገው እርግጠኛ ካላቀ ጠብቃለሁ በራሴ። ማርሻል አርቱ ላይ እኔ ባንል እኛ ብንል ብዙ መስራት እንችላለን። ብዙ ጊዜ አንድ አስተማሪ ራሱን የሚመስል አስተማሪ ከፈጠረ ማስተር አለውም። እኔ እንደ ሌጀንድ የተሻለ ዜጋ እንፈጥራለን ብለን ነው የምናስበው። ለሀገር የሚጠቅም እንደ ዶክተር፣ ፕሮፌሰር እንደዚህ የሚሆኑ ሰዎች ነው እንጂ ማስተር ከፈጠረማ ምንም ሀገር አልገነባንም። ስለዚህ ህጻናት ላይ ተሰርቶ እንደ አንድ ሆነን እንደ ማርሻል አርት ብዙ ስራ ብንሰራ ህጻናትን መቅረጽ እንችላለን። አብረን ደግሞ ሌጀንድ እኛ ኦፕን ነን ሁል ጊዜ በራችንም ክፍት ነው። ኤልያስ አንዱ አባላችን ነው። ስለዚህ ወደፊት የሚያራምደን ቅንነት ነው፣ ወደፊት የሚያራምደን አብሮ መስራት ነው። አሁንን ከማሰብ ፊቸር ማሰብ ላለ። አመሰግናለሁ። እናመሰግናለን። ማርሻል አርት ኤቲክስ አለው፣ አቃፊ ነው፣ ይረዳዳል። አንዳችን በመሸነፍ ማሸነፍን ይዘን ነው እኛ በተለይ የምንጓዘው እና ሁል ጊዜ በእንደዚህ አይነት ነገር ከተባበርን አንድ ከሆንን ብዙ አስተማሪዎች አሉ፣ ብዙ በዚህ ማርሻል አርት የለፉ ሰዎች አሉና እነዛ ሰዎች አንድነታቸውን ካጠናከሩ የተሻለ ትውልድ ማፍራት እንችላለን። ስለዚህ በዚህ አጋጣሚ የማርሻል አርት ቤተሰቦችን ማመስገን እፈልጋለሁ። እናመሰግናለን። ኤልያስ ኩመል ለስድስት ዓመታት አምጦ ተጨንቆ ወልዶታል። ይሄ መጽሐፍ ልጅ ቢሆን ኖሮ ዛሬ የስድስት ዓመት ልጅ ይሆን ነበረ። ከስድስት ዓመት በኋላ አንድን መጽሐፍ ተስፋ ሳይቆርጡ ያሰብኩትን አሳካለሁ ብሎ በብዙ ፈተናዎች ውስጥ ማለፍና ለዚህ ምረቃ ቀን መድረስ አንድ ልጅ ወልዶ አሳድጎ አስተምሮ ከዩኒቨርሲቲ ሲመረቅ እንደማለት ነው። እኔ ላለፉት 15 እና 16 ዓመታት በመጽሐፍና በንባብ ዙሪያ ስለምሰራ አንድ ሰው መጽሐፍ አሳትሞ አስቦ ጽፎ አሳትሞ ሲያስመርቅ ምን ማለት እንደሆነ በኢትዮጵያ ኮንቴክስት በጣም ስለምረዳ በዛሬው መርሃ ግብር ላይ ሁላችን እንድንታደም ያገዘንን የጥበብ መንገድ የመጽሐፍ ጻፊ ኢንተርናሽናል ኢንስትራክተር ሳቡም ኤልያስ ኩመልን እንኳን ደስ አለህ በማለት በጭብጨባ ፍቅራችሁን እንድትገልጹልኝ በአክብሮት እገልጻለሁ። ደህና መሻችሁ። እንኳን ለዚህ ለተከበረ ትልቅ ቀን አደረሰን። እንኳን ደስ አለህ ሳቡም ኤልያስ።
እንኳን ደስ አለህ በሉልን በመላው የማርሻል አርት ቤተሰብ ስም እንኳን ደስ አለህ ለማለት እፈልጋለሁ። የዛሬው ቀን በጣም ደስ የሚል ነው ለታይኳንዶ ፋሚሊ ብቻ ሳይሆን ለመላው የማርሻል አርት ቤተሰብ ትልቅ ክብር ነው ብዬ አምናለሁ። ምክንያቱም ዛሬ ከታይኳንዶ ፋሚሊ ይሄ መጽሐፍ ሲበረከት ነገ ደግሞ ከጁት ኩንዶ ከሌላ እንደገና ከወርል ታይኳንዶ ከካራቴ ከጁዶ ከሁሉ እንደዚህ የተሻሉ እንደዚህ አይነት አስተማሪ መጽሐፍ ይመጣሉ ብዬ አስባለሁ። ስለዚህ ሳቦ ሜሊያስ ያረከው ነገር ለማርሻላት ፋሚሊ ብቻ ሳይሆን ለኢትዮጵያውያን በሙሉ ትልቅ ጠቀሜታ የሚሰጥ ነው ብዬ አምናለሁ። ምክንያቱም የታይኳንዶ አርት ኢንተርናሽናል ታይኳንዶ ላይ አምስት መመሪያዎች አሉ። ከአምስቱ መመሪያዎቻችን ውስጥ የመጀመሪያው I shall observe the tenets of taekwondo ሚል ነው። ይሄ ማለት ምንድነው? የታይኳንዶ you know ታቁታላችሁ የታይኳንዶን መመሪያዎች አከብራለሁ የሚል ነው። የታይኳንዶ መመሪያዎች ብለን ደግሞ ምናምናቸው እንደ ትህትና፣ ታማኝነት፣ ራስን መግዛት፣ የማይሸነፍ ጽኑ መንፈስ ብለን የምንጠራቸው ናቸው። ጽናት ከነኚህ መመሪያዎች ውስጥ አንደኛው ደግሞ ትህትና ነው። ስለዚህ አሰልጣኝ ሳቦ ኤልያስ በትህትና መንፈስ የተሞላ በመሆኑ ይሄን የመሰለ በጣም ጠቃሚ የሆነ መጽሐፍ ሊያበረክትልን በቅቷል። እንግዳችን ግራንድ ማስተር ሄኖክ ግርማ የሌጀንድ ኢንተርናሽናል ፕሮ ቴኳንዶ የአፍሪካ የበላይ ሰብሳቢና የኢትዮጵያ የበላይ ጠባቂ ናቸው። እሳቸውን ከፍ ባለ ፍቅር ወደ መድረክ እንድትሸኙልኝ በአክብሮት እጠይቃለሁ። እሺ በጣም አመሰግናለሁ። በኮሪያኛ አንያሴሮ እንደምን እንደምናላችሁ ማለት ነው። ይሰማል? ይሰማል? በዚህ አጋጣሚ ብዙ ጊዜ እንደ መክፈቻ ንግግር አላደርግም፣ ግን የማርሻል አርት ሰው ያው ብዙ ጊዜ የካንፊደንስ የመናገር ነገሮችን የማስተዋል አቅም ስላለን ሌጀንድ አርአያ ማለት ነው። ሌጀንድ ምሳሌ ማለት ነው። ስለዚህ በዚህ አጋጣሚ ሳቦ ኩመል እንደሞ ሳቦ ኤልያስ ኩመል ለዚህ መጽሐፍ ስላበቃ እኔ እንደገና በሌጀንድ ስም እንኳን ደስ አለን ማለት በዚህ አጋጣሚ ያልተገኙት ባለስልጣኖች አንደኛው አምባሳደር መስፍን ነው፣ አንደኛው በላይ ነው። ያው ጊዜያዊ ችግር ስላለባቸው መስለኛል ከመጡ ያው የነሱ ንግግራቸውን ያደርጋሉ። ሶ ሌጀንድ የኢንተርናሽናል ፕሮ ታይኳንዶ ፌዴሬሽን በዓለም ላይ ብዙ ነገሮችን የሚሰራ ሆኖ ግን ኢትዮጵያ ላይ እንደ ኢትዮጵያዊ ሲሰራ በዚህ አጋጣሚ ኤልያስን እንድናገኘው አድርጎናል። ስላገኘ ነው ስለሰራ ነው ብለን በጣም ደስ ይለናል። እዚህ ጋር ደግሞ ፊትለፊቴ በጣም አንጋፋዎች ማስተሮች አሉ፣ እኔን ያሳደጉ እዚህ ያደረሱ። ማርሻል አርት በጣም ትልቅ አስተዋጽኦ የሚያደርግ ነው። ሜንታሊ፣ ሞራሊ፣ ፊዚካሊ እና አካዳሚክሊ የተሻለ ወጣት የተሻለ ትውልድ ሰጪ ትውልድ አንባቢ ትውልድ ለማፍራት ኢትዮጵያ ላይ የተንቀሳቀስን ነው። እንደ ሌጀንድ አመሰግናለሁ። በእንደዚህ ሁኔታ በጣም ትላልቅ የማርሻል አርት ሰዎች ባሉበት ቦታ ትንሽ መናገር ሊከብድ ይችላል፣ ነገር ግን ትንሽ ነገር ማለት ፈልጋለሁ። ስለ ቴኳንዶ ስናስብ ቴኳንዶን በሶስት አይነት መንገድ መረዳት በጣም ይጠቅማል። በተለይም ቴኳንዶን እንደ ስፖርት፣ ቴኳንዶን እንደ ማርሻል አርት፣ ቴኳንዶን ደግሞ የህይወት መንገድ መመሪያ እንደሆነ መከተልና የነዚህን ነገሮች በትኩረት መከታተል በጣም ጠቃሚ ነው። በተለይ ዶ ላይ ያለው ነገር በጣም ኢምፖርታንቱ ነገር ነው። በተለይም ዛሬ በእንደዚህ ሁኔታ እዚህ ቦታ ደርሶ ቴኳንዶ ማየት ለእኛ ለጀመርነው እጅግ በጣም የሚያስደስትና ትልቅ መርታ እንደሆነ ይሰማኛል። በአጋጣሚ እኔ የልጅነት እድሜን የኢንተርናሽናል ታይኳንዶ ተማሪ ነበርኩ።
ዛሬ እዚህ ቦታ መጠብቃቸው ሰዎች ነበሩ። ባጋጣሚ ለዚህ ስፖርት ትልቅ ለነ ኤልያስ ለነ ኢንተርናሽናል ተኳንዶ ባለሙያዎች ትልቅ ደረጃ መድረስ አስተዋጽኦ ያደረጉ ሰዎች ይገኛሉ ብዬ ተጠብቄ ነበር። ነገር ግን ይሄንን ሁኔታ ዛሬ በእንደዚህ ጊዜ በጥሩ ሁኔታ አንድ መጽሐፍ ጽፎ ከስር ያደገ ልጅ ዛሬ እዚህ ቦታ ማድረስ ማለት ትልቅ ክብር ያለው ነገር በመሆኑ ይሄንን መጽሐፍ ለጻፈው ለደራሲው ለኢንተርናሽናል ሳቦም ኤልያስ ኩመል ትልቅ አክብሮት አለኝ። በተለይም ከተዋወቅንበት ጊዜ ጀምሮ ስለሱ ስብዕና ያለኝ አመለካከት በጣም ትልቅ ነው። ትንሽ ሆኖ ትልቅ ነገር የሚያስብ ልጅ እንደሆነ አውቃለሁ። ዌል ዲሲፕሊን እንደሆነ ታላላቆቹን የሚያከብር የማርሻል አርትን ስነ ምግባር የሚከተል ልጅ እንደሆነ አውቃለሁ። ከጀነራል ቾይንግ የመጀመሪያ ተማሪዎችና ከሳቸው ዲግሪ የተቀበል የመጀመሪያ ኢንተርናሽናል ተኳንዶ ተማሪዎችና አስተማሪዎች የነበሩ ጓዶቻችን ናቸው። እና አሁን ዛሬ በልጅ ኤልያስ እኛን ወክለው ለዚህ ጠቅላላ አርቱም በሚመጥን መልኩ አሜሪካ ነው እንጂ በየጊዜው አልፎ አልፎ ይጠይቀኛል። ከኔ ሙላለም ጋራ ከልጅ ጋራ እጅግ መጻፉን ሳይዮ እጅግ ነው የተደነቁት። በዚህ በሁለት ቀን ውስጥ አይቻለሁ መጻፉን። እና ልጆቻችን አሁን ከግማሽ ሚሊዮን ያላነሰ ልጆች አሉ። እጅግ እድለኞች ነን። በጣት የምንቆጠር ነው በህይወት ያለ ነው። እና በጣም ደስ ምል ነው። በተለያዩ አቅጣጫዎች እንደሚገለጸው የዚህ አርት ልክ ከአያቶቻችን ቀድሜ አያቶቻችን የተቀበል የኢትዮጵያ ባህልና ጨዋነትን ተመሳሳይነት የሚመጥን አርት ነው። አንድም ቀን ባለፉት 35 ዓመታት ወደ ኢትዮጵያ ከመጣ ጊዜ ጀምሮ በዚህ ዙሪያ ይህንን አርት ትናርጎ ወገኑን የጎዳ ጨርሶ አልሰማሁኝም። በአደራጅ ኮሚቴ ወኝ የተወሰኑ ጊዜ አይቻለሁ። ይህንን ደግሞ ከሚሊተሪ ወደ ሲቪል ስመጣ እኔና ታደሰ ይባላል አብረን ሆዚ ያለው ታልናሽ ወንድሜ እንዴት አድርገን ነፍሳቸውን ይማርና የመጀመሪያ ኮርሶቹን ስናስመርቅ ዋርድ ፕሬዚዳንት በደህንነት ኮሌጁ ሲያስመርቁ አቶ ተስፋዬ ሻፎ ነበሩ። እሳቸው ፕሬዚዳንቱን አስፈቅደው ነገሩ ይጠና፣ ይሄ ነገር እንግዲህ ስሙ ጥሩ አልነበረም ቀደም ሲል ይሄንን የታጠቀ ወጣትማ በሀገር ላይ በመንግስት ላይ እንትን ነበር የሚል አስተሳሰብ ነበራቸው። በአንድ ወገን ሳይሆን ወቅቱ ትክክል ነበር። አፍላ ወጣቶቻችን በዛን ጊዜ የነበሩ ህግ ባልተበጀለት በተለያዩ መንገዶች ነበሩ። ያንን ኃላፊነት ወስደን እኔና አሁን አለ ጠገቤ ታደሰ በህይወት ልልንም ደሞ አሉ ያንን ነገር ነፍሳቸውን ባርና በተስፋዬ ሻፎ በጀነራል ወርቁ ዘውዴ ፖሊስ አዛዥ እንደገና የደህንነት ሚኒስትሩ ሆነን ይሄ ነገር ወደ ወጣቱ የኢትዮጵያ ወጣት እንዲማር ብዙ ጥረት አድርገን መጨረሻ አሰልፈን ዛሬ አርቱ በዚህ ደረጃ ደርሶ በማየት እጅግ ደስ ብሎኛል። እጅግ ነው ተካውት። ብዙ ቦታዎች ላይ አልገኝም። ዛሬ የመጣውበትም ዋነኛው ምክንያት ከዚህ አንጻር ነው። በተለይም ከዛሬ 38 39 ዓመት 40 ዓመት ገደማ ከዛም በላይ የቆዩ በጣም ትላልቅ የሆኑ የማርሻል አርት ባለሙያዎች እዚህ አሉ። ስለዚህ ኢንተርናሽናል ቴኳንዶን ስናስበው ደግሞ በኢትዮጵያ ውስጥ ለረጅም ዘመናት የቆየ ነው። እነ WTF ካራቴን ውሹ ዛሬ እዚህ ቦታ ደርሶ መታየታቸው በነበረው በዛን ወቅት የነበረውን ትግል ይሄን ስፖርት ለማስፋፋት የተከፈለው መስዋዕትነት እንደዚህ ቀላል አይደለም። እንደዚህ ተሰባስበን የምንቀመጥበትም ጊዜም አልነበረም። ዛሬ በእንደዚህ ሁኔታ መድረሱ ትልቅ ምርታ ስለሆነ በጣም ለኛም ትልቅ ክብር ነው። ይሄንንም ነገር ላደረጉት ትልቅ ክብር ነው፣ ትልቅ ማስተዋሻ ነው። ይሄ መጽሐፍ መነበብ አለበት። በተለይ የቴኳንዶ ተማሪዎች ሆነን እንዳንቀር ዶን በደንብ ጨምረን እንድናቀው መጽሐፉን በደንብ ማንበብ መከታተል በጣም ጥሩ ነው እና በዚህ አጋጣሚ ሳቦም ኤልያስን የሱም የሚመስሉ ወጣቶች ማየት እንፈልጋለን። በተለይ የመጀመሪያ ይሄን አርቱ ወደዚያ ያመጣ ነው እና እኔም ከአሜሪካ ቆይታ አሁን ከ15 ዓመት በኋላ ወደዚህ እመጣለሁ፣ ቃል እገባለሁ። እነዚህ አርቶች ማደግ አለባቸው። ብዙ ወጣቶች አሉ የዚህ አይነት ስሜት ያላቸው። ያ ነገር የኢትዮጵያ የቀድሞ ከአያቶቻችን ከቅድመ አያቶቻችን የወጣን ባህልና ወግን በሚመስል መልኩ ወጣቱን የሚቀርጽ
ليلا كارتو أوسو بس أفاضل تقلل لا أدازات في أشالو إيه كا أتو وتش تقلل لا سوليج مسارته هنون فكرن ما تشالين مغواردين مفكرين لكبر لا سوليج سو كارتو لينس ساولو رير راي ما سايتين مياسامورو جال تونج بين مياسايول كان يال فودمو النزيل جو تشين إلياس نام سلو تشون لو دفيت رات من فلكو إنن أرتم بزي درجة بمدرسة أشوا جيك دس نبان دبته مالكات سوني ثالا بس تامتا ألك شالله ونا إخبارين نام سابون يا سنيم سلو بزوات أثوتش لما يات إندي أبكر أما ذاك نالو بزو مالكات شالله مزافو بيبي بيبل تقلصو ثال إنن لهيوت مسارة تونا يان داندو يجوبي إنن مزافو سوم تكمل بات أما سنجنالو لنعكروني አዲስ አበባ ኢንተርናሽናል ተኳንዶ ፌዴሬሽን ፕሬዝዳንት ነበርኩ ስልጣኒ ለምን ቀነስከው ብዬ ነው ኦ አዎ የኔ ድክመት አዎ እና ኤልያስ ያቆታል እሺ ከሚፉ ገለተውማ ኪታብ ለከና ቆፓውሳ ስፔሻሊ ያንግ ጀነሬሽን ያንግ ጂፍ ባየ ከካርሰ ጉዳ ካባ ኤልያስ ኪታብ ከደጋማ ኮ ሜሴጅ ነው ጀልካባ አናውጂማ የታቶሬ ወሊን አሳሩሬ كان كيستيمو كتابي كون منبر موتاتيف اكنيدياتو سبيشالي منبر نوتا اوروبيا كيست ادو غرا غرا رتا كانيديات ريكومند غولي جرا يو وانو قاري جدي اكسنت كون هندكي ديو اجبان اجولي نورو افان امارانو بوشو كانيدني افان اوروبو دي دوبيسني برنو تا كانا ارتجو داف كون چارا بودا الياس باي ولي غلا باي ميكاني كنكيست بالانس بودي برتون نامارو قوبدندان وانكنا ارغچو قوسجهو يادي ديسوسا سبيشالي سبورتي نامارو اوميا كيسجهو واغودادا كنرت هوني كيديو وكر قاريدنا انيس نمبيتا محمد يزنيو بتا غلطوا ام بابي تول تولد ينوران اگر يغنبال غربالي دفنال مالتنا اني الياس ሳቦ ሚሊያስ በዚህ መጽሐፍ ውስጥ ብዙ ቻሌንጅ አይቷል በቅርብም ስለነበርኩኝ ብዙ ቻሌንጅ አልፏል ግን ያ ሁሉ ይሄ ፕሮግራም የተዘጋጀበት ዋና ምክንያቱ ዩኒቬጋስ ይባላል አመስግኑልኝ ለማርሻል አርቱ ቦታ ይሰጣል ዩኒቬጋስ አንዴ ብትቆመልኝ ደስ ይለኛል ዩኒቬጋስ ማለት ለማርሻል አርቱ ብዙ ሳክሪፋይስ ከፈለሰው በጣም ብዙ ሳክሪፋይስ ከፈለሰው የ ሌጀንድ አላማ ዋናው አላማ ማርሻል አርት ሲያሰራ እግር ላይ ሳይሆን ጭንቅላት ላይ ነው የምንሰራው ስፔሻሊ ደግሞ ቤት ውስጥ ሆነው ከቤት መውጣት ላቃታቸው ዊልቸር ላይ ያሉ ምግብ መብላት ላቃታቸው ለነሱ እናስባለን ቤት ለቤት እንዞራለን እዚህ ቦታ ላይ ልታስተዋውሳቸው ፈልገው ሁለት ሰዎች አንደኛው በህይወት የለም ለኢትዮጵያ ወርልድ ቴኳንዶ ፌዴሬሽን ልቁን ስራ ይሰራው ግራንድ ማስተር ምትኩ ኮብራ ይባላል በህይወት የለም እሱ ቢኖር ኖሮ ቴኳንዶ ቤት በደረሰ ነበር እሱ ቢኖር ኖሮ ቴኳንዶ ትልቅ ደረጃ ደርስ ነበር ኦሎምፒክ አንድ ሰው ብቻ ነበር የሚሄደው ኦሎምፒክ 10 ሰው ይሄድ ነበር ሁለተኛው ሰው በህይወት አለ እንደው የማርሻል አርት ባለቤቶች ሄዳችሁ ብትጎበኙአቸው ትልልቅ ማስተሮች ሄዳችሁ ብትጎበኙአቸው ብዬ ማስበው ግራንድ ማስተር ሰናቸው ታሟል ሳቸው ማሳከም አለብን ሳቸው ማይት አለብን ኤኒዌይ ወደ ሌላ ጉዳይ አልግባ ኤልያስ ሳቦ ሚሊያስ እንኳን ደስ ያለ ያንተ ደስተኛ ደስታ ነው ሌጀንዶች ሁሌም ካንተ ጋር ነን ወደፊት አመሰግናለሁ አዲስ መረዳትን አዲስ መማርን ተመርያለሁ በዚህ መጽሐፍና በሱ ምክንያት በርካታ መጽሐፎችን ጽፍ ያለው ወደ 40 መጽሐፍ ግን በተለያየ ርዕሰ ጉዳይ ላይ ለማየት በመሞከርም እንደዚህ አይነት ስፖርቶችን ምን ያህል አለማስተዋል አለመገንዘብ እንዳለ ስማር የመጀመሪያው ትምህርት እሱን አገኘው በተለይ እንደ ማህበረሰብ እንደ ሀገርም አሁን
ያለንበት እውነታና ገሃድ በጣም ስሜታዊነት የሚበዛበት ማህበረሰብ እንደ መሞላት በብዙ መልኩ ከአእምሮ ይልቅ ለስሜት ከስሜትም ይልቅ ለብዙ ደካማ ስጋነቶች እንደ መጋለጥ እንዲህ አይነት መስኮች ወይም ይህ የስፖርት ባህል ከምንም በላይ በመንግስትም ትኩረት አለመሰጠት አይነት ስሜት ነው የተሰማኝ። ካሪክለም ተቀርጾ በትምህርት መስክ ቢቀናበር ቢሰጥ ኖሮ ካልቸር ዲሆነ ትውልድን ከመገንባት አንጻር ምን ያክል ሚና መጫወት ይቻል ነበር? ለምንስ ነው ማየት ያልቻል ነው የሚል ጥያቄ ፈጥሮብኛል። በመጽሐፍ ስራ መስክ በተለያየ ርዕሰ ጉዳዮች ላይ ያለንም ሆነን ግን ለምሳሌ ለማጥቃት ሳይሆን ራስን ለመጠበቅ ለመከላከል ተከላክሎ እንደው ጣላትንም ላለመጉዳት አይነት የሚመስሉ ፍልስፍናዎች በጣም ከባድ ነው። What does it mean? የሚለውን ጥያቄ ሳስብ ይሄ የስፖርት ዘርፍ በጣም ልዩ ሚና እንዳለው በጣም አስተውያለሁ። ቴክኖሎጂ ዝም ብሎ ገባ አገራችን ውስጥ ዝም ብሎ ሲገባ በትምህርት ያለን ካልቸር ያልዳበረ በመሆኑ ውስጥ ነው ጠቅላላ እንዲሁ የገባው። ስለዚህ እንደ ዘመናዊ እንሆን ስንል የምንኖረውን አኗኗር አናውቀው። በጣም ዘመናዊነት ነው ከተባለ እንዳለ ነው የምንወስደው። አስበንበትና ከኛ ጋር አቀናጅተን አዋህደን አይደለም። ለዚህ በጣም ቆንጆ የሆነን ምሳሌ ከፋሽን ጋር በተያያዘ በጣም ዝናብ ሲጥል ሴቶች በጣም ጥር ያለች ልብስ ለብሰው አረ ዝናብ እየመታሽ ነው ስትባል ስታይሌ ነው በቃ ይሄ this is fashion አንተ ምን ኋላ ቀረነህ እንዴ የምትለው መልስ ነው። የምንኖረው ህይወት አናውቀው ግን this is smart this is best ስለተባለ የምናሳልፈው ከዛ አንጻር እንደ ማህበረሰብ ዲሲፕሊን ሊሆነ እና ራሱን መጠበቅ የሚችል በትክክልም እንደ ተማሪ የተማርኩበት ነገር ስላለ ማለት ነው። አዲስ ነገር ነው ለኔ። የሰው ልጅ ጤናውን ጠብቆ ፊዚካሊ ስትሮንግ ሆኖ ግን ፊዚካሊ ስትሮንግ ስለሆነ ብቻ እርምጃ መውሰድ የማይችልበትን ስነ ልቦና መላበስ ለኛ አማጺ ለበዛው ወጣት ትውልድ በጣም ወሳኝ። አሁን ትንሽዬ አቅም ካለው መማታተን የበላይነትን አታካ አርጎ አሸናፊ መሆንን ብቻ በሚያስብ ትውልድ ውስጥ ስነ ልቦናው የተገራ እየቻለ አለመቻልን መቀበል በጣም ከባድ ነገር። ሜንታሊም ፊዚካሊ ማደግ በጣም ኢምፖርታንት። ዛሬ ዓለም በከፍተኛ ሁኔታ ማርሻል አርት እየተሰራ ያለበት ጊዜ ነው። ስለዚህ ዓለም ሁሉ የሚተባበርበት ዓለም ሁሉ የሚሰራበት ብዙ በዓለም ላይ ያሉ ሰዎች የሚገናኙበት እስከ ኦሎምፒክ ጌም የደረሰበት ወርልድ ሻምፒዮን ያለው በየሀገሩ በእጅግ በሞላ ሁኔታ የሚሳተፉት ስፖርት ስለሆነ ልጆቻችንን ቤተሰቦቻችን የሚሳተፉበት ሁኔታ ስላለ ዛሬ በትልቅ ደረጃ መድረሱ የሚነበብ ነገር ያስፈልጋል። ለዚህ ደግሞ ዛሬ እንደዚህ ተክተው ሰርተው መጽሐፍትን ያዘጋጁትን እያመሰገንን መጽሐፎቹን ማንበብ ከመጽሐፎቹ የምናገኘው እውቀት እንደሚኖር በጣም እርግጠኛ ነኝ። ስለዚህ በዚህ እንድትጠቀሙ አበረታታለሁ። አመሰግናለሁ። ቴንክ ዩ።